ዓመት ሙሉ ያኖረው መከላከያ ነው። እንዴት ነው እጁን ሰው የሚነክሰው? እንዴት ነው ያበላውን ያጠጣውን የተከላከለለትን ሌሊት ተነስቶ ባሳቻ ጊዜ ጦርነት የሚከፍትበት? ስለዚህ ይሄ ቡድን የማይረራ ቡድን፣ ይሄ ቡድን አረመኔ ቡድን፣ ይሄ ቡድን ሰይጣን ቡድን፣ ይሄ ቡድን ጭራቅ ቡድን ነው። ስለዚህ መንግስት የሚወስደው እርምጃ ትክክል ነው። በየትኛውም ቦታና በየትኛውም አቅጣጫ ይሄንን ጭራቅ ቡድን መንግስት ማጥፋት መቻል አለበት። የጸብቱን ኮሳ ተደርጎብናል። በመከላከያ ሰራዊታችን ላይ የተደረገው ነገር አሳፋሪ ነው፣ አስነዋሪ ነው። አሁን ባለበት እሳቸው በወሰዱት እርምጃ ግን አምሶ ሀቢ ደስተኛ ነኝ። ራሴን ከመጠበቅና አካባቢን ከመጠበቅ አንድ ጦር ሜዳ ከተሰለፈው አልለይም። ራሴን እጠብቃለሁ፣ አካባቢን እጠብቃለሁ። አሁን ላለበት ነገር ግን ይህን ነገር እስከ መጨረሻው ድረስ ማስወገድ አለብን። ሲጀመር በአንድ ሀገር ላይ ሁለት መንግስት የለም። መንግስት እርምጃ መወሰዱ ትክክለኛ ነው። እስከ መጨረሻው ድረስ ሄዱ ይህንን ሰላሙን ማምጣት አደባቸው እንዲዙ ማድረግ ዙሪያውን ህዝብ እየቆሰለ ያለው መንግስት ሳሁን ዘግይቶ እርምጃ ባለመውሰዱ ስለሆነ አሁን ትክክለኛ እርምጃ ነው፣ የምንደግፈው ነው። መንግስት በአፋጣኝ ወደ ሰላም ማምጣት ያስፈልጋል። ሰራዊታችን ደማችን ነው፣ የእኛ ልጆች ናቸው። ስለዚህ በእነሱ ላይ ሀገር ዳር ድንበርን የሚያስጠብቁት በእነሱ ላይ እርምጃ መወሰዱ ትክክል አይደለም። ህዝብ እንዳይጎዳበት፣ የልማት ድርጅቶች እንዳይጎዱ፣ እንዳይቃጠሉ እነዚህ ነገሮች መምከናቸው ጥበበኛ መሆኑን ያስመሰከረ ነው። ለምን በማንም ዜጋ ላይ ሳይደርስ ያ ግን ህዝብ እንዳያጠፋ ማምከኑ ከፍተኛ ወታደራዊ ሳይንስ የተሞላበት መሪ በመሆኑ በጣም አደንቀዋለሁ። ጥሩ እርምጃ ነው።